ኮቪድ-19 ወረርሽኝ ለመከላከል እስካሁን የተከናወኑ ተግባራት እንግዲህ በወረዳ በቀበሌ ደረጃ የሚመለከተው ሴክተር አቢ ኮሚቴ ተዋቅሮ ወደ ስራ ገብቷል። የወረዳ አቢ ኮሚቴ ኮማንድ ፖስት በስሩ የሚመራቸው አሉ። የበሽታ ቅኝት የላቦራቶሪ ምርመራ ንሳን ኮሚቴ በጤና ጽሕፈት ቤት በጤና ጣቢያ ያለበት ኮሚቴ አለ። የሕክምና አገልግሎት ንሳን ኮሚቴ የሚባል አለ። ይህ ኬስ ሲከሰት ሕክምና የሚሰጥ የሰለጠነ ጽሕፈት ቤት ላይ ጤና ጣቢያዎች ላይ ይሄ ኮሚቴ አለ። የሀብት አሰባሳቢ ኮሚቴ አለ። ይህንን ግብረ ኃይሉ እየገመገመ ይመራል ማለት ነው። ግብረ ኃይሉ ያከናወናቸው ዋና ዋና ተግባሮች ያው እቅድ አዘጋጅቷል፣ ኦሪንቴሽን ተሰጥቷል። በተለያየ ጊዜ በወረዳ ስር ያሉ ተጋላጭ ቦታዎች በተለይ ደግሞ አስፋልት ላይ ከፌዴራል መንገድ ጋር የተገናኙ የደንበጫ ከተማ፣ የጨረቃ ከተማ፣ ሌሎችም የገጠር ከተሞች በጣም ሪስክ ተብለው የተለዩ ጸበል ቦታዎች ተለይተዋል። ክትትል እየተደረገ ያለበት ሁኔታ አለ ማለት ነው። በአምስቱ ዋና ዋና የገጠር ከተማ የሞንታርቦ ግንዛቤ ማስጨበጫ ስራ ተሰርቷል። በወረዳ ደረጃ ለቀበሌ አመራሩ በሽታውን መከላከል ዙሪያ ስልጠና ተሰጥቷል። ኮሚቴው እንዲዋቀር ጥረት ተደርጓል። በስድስት ጤና ጣቢያ ለሚገኙ የጤና ጣቢያ ባለሙያዎች ስልጠና ተሰጥቷል። የሃይማኖት መሪ ጋር ውይይት ተደርጓል። ባነሮች በየቀበሌዎች ለማሰራጨት ጥረት ተደርጓል። በወረዳ ሴክተር ማህበራዊ ድረገጽ ኮሚኒኬሽን ጋር የተለያዩ መልእክቶች በየጊዜው እየተላለፉ ነው ያሉት። የግልና አካባቢ ንጽህና ኮሚቴ መንግስታዊ ባሉ ተቋማት እነዚህ ሆቴል ቤቶችም ሌሎችንም ድርጅቶች ወፍጮ ቤት ሌሎችንም ያካተተ የእጅ መታጠቢያ እንደ ሳሙና፣ አልኮል፣ ሳኒታይዘር እንዲጠቀሙ የተደረገበት ሁኔታ አለ። ኮሚቴው በሴክተሮች እየተንቀሳቀሰ ትምህርት ሰጥቷል። የኬሚካል እጥበት የእኛም የደንበጫ የጨረቃ ከተሞች ላይ እጥበት ተካሂዷል። ከውጭ የመጡ ሰዎችም ተለይተዋል። አንድ ሰው ደንበጫ ጤና ጣቢያ ላይ ነበር። የ12 ሰዎች የማጣራት ስራ ተሰርቶ ተጠርጣሪ የሚለውን ነገር አላሟሉም። አንደኛው ናሙና ተወስዶ ኔጌቲቭ የሆነበት ሁኔታ አለ። ሌላው የቤት ለቤት አሰሳና ቅኝት እዚህ ያላቸው የፖሊስ ኦፊሰሮችም የተሳተፋችሁበት በሶስት ዙር ሰርተናል። የደንበጫ ከተማ በመጀመሪያው ላይ የሰራንበት ሁኔታ አለ። ከዛ ሁለተኛው ላይ የጨረቃ፣ አዲስ አለም፣ አንጀኔ፣ የዘለቃ ላይ በእነዚህ ባየንበት የመተንፈሻ አካል ችግር ይህን ኮቪድ-19 ተጠርጣሪ የምንለው አልተገኘም እስካሁን። በሁሉም በገጠር 29 ቀበሌዎች የሰራንበት ወደ 24901 ቤቶችን አይተናል። ከዚህ ውስጥ 89000 የሚሆኑ ቤተሰቦች የግንዛቤ ፈጠራ ስራ ተሰርቷል። እነዚህም ላይ ተጠርጣሪ እስካሁን አልተገኘም። ወደ 18 የሚሆኑ ባለሙያዎች በየጤና ጣቢያዎች በዞን ደረጃ ስልጠና ተሰጥቷል። ከወረዳ 14 ሰው፣ ከግል ጤና ተቋማት 6 ሰው ተሰጥቷል። ሂደው ደግሞ ጤና ጣቢያ ላይ ያለውን ሰው በሙሉ አሰልጥነዋል። ይህንን ኮቪድ-19 ኬዝ ማናጅመንት፣ ኬዙ ቢከሰት እንዴት ያከማቸዋል የሚለው ሰፊ ስልጠና ተሰጥቷል። ማከም የሚችሉበት ደረጃ ላይ ተደርሷል። የደንበጫ ተወላጆች አዲስ አበባ ያሉ 100 ሊትር ሳኒታይዘር ሰጥተውናል። ማስክ N95 ለጤና ባለሙያዎች የሚሆን 194 ማስክ ሰጥተውናል። ቴርሞሜትር የሙቀት መለኪያ 22 ተሰጥቷል። የኦክሲሜትር የሚባለው ኦክሲጅን መጠንን በደማችን ውስጥ ያለውን የሚለካለን። አንድ አሜሪካ የሚኖር የዚህ አካባቢ ተወላጅ 4 ሰጥቶናል። በጣም ለእነዚህ ትልቅ ምስጋና ይገባቸዋል። የተወለድንበትን ቦታ በሽታው ከመከሰቱ በፊት የተሻለ ጥራት ያለው አገልግሎት እንዲሰጥ በሽታውን ለመከላከል ድጋፍ አድርገውልናል። የሀብት አሰባሰብ ኮሚቴ ያው እንግዲህ እቅድ በማቀድ ሀብት የሚገኝን ቦታ በመለየት ወደ እንቅስቃሴ ገብቷል። የጋራ የባንክ አካውንት ወረዳ ተከፍቷል። በገንዘብ በእህል እየተሰበሰበ ያለበት ሁኔታ አለ። ግን በጣም ብዙ ሀብት መሰብሰብ አለብን። አሁንም የንግድ ቁጥጥርን በተመለከተ ከኮቪድ-19 አኳያ እነዚህ ዋጋ የሚጨምሩ እንደዚህ አይነት እንትኖች በንግድ በኩል እየተሰራ ነው ያለ። የተጎበኘ የንግድ ድርጅት ወደ 192 አለ። እዚህ ጋር ችግር ያለባቸው አልታዩም። በዚህ ደረጃ ብዙ ስራ እየተሰራ እንዳለ እንዲያዝ ነው። በየደረጃው በተደረገው ጥረት የመጡ ለውጦች የበላይ አካል አቅጣጫን ሳንጠብቅ የተለያዩ ኮሚቴ አደራጅተን ወደ ተግባር ገብተናል። አብዛኛው ህብረተሰብ ክፍል ለማግኘትና ግንዛቤ ለማስጨበጥ የተሰራው ስራ እጅ ማስታጠብ፣ ማህበራዊ ርቀት አጠባበቅ፣ የሰላምታ አሰጣጥ ባህሪ ለውጥ ላይ በከተሞች መሻሻል አለ፣ ገጠር ግን የለም። አሁን ያጋጠሙ ችግሮች ህብረተሰቡ ትምህርት በወሰደው ልክ ወደ ተግባር የመቀየር ችግር በጣም ገጥሞናል። አሁንም ማህበራዊ ርቀትን የመጠበቅ ችግር በገበያ ቦታ፣ በእምነት ቦታዎች፣ ሰርግ ላይ እዚህ ላይ በጣም ችግር አለ። አሁንም እንዲሁ ሌላ ቀጣይ የሚያሰብነው ማህበራዊ ርቀትን የሚያስጠብቅ የጸጥታ ኃይል በተለየ መንገድ አሰልጥነን ካላሰማራን
በቀላሉ ምንፈታው አይመስለኝም። በተለይ ገበያ ላይ ያለው ሌላው ላይ ሰርተን ገበያ ላይ ይፈርሳል፣ ቤተክርስቲያን ላይ ይፈርሳል፣ ሌሎችም እቁብ ላይ ስታውት፣ የሆነ ድር ቦታ ላይ ልቅሶ ላይ ስታውት በጣም ተስፋ የሚያስቆርጥ ነው። ስለዚህ ቀጣይም ይህንን ካልሰራን ማህበራዊ ርቀትን ማስጠበቅ በጸጥታ ያሉ በኩል ታግዘን ካልቻል በምንም ታምር ይህንን አደጋ መከላከል ማስቀረት አንችልም እና ይህ በጣም ቻሌንጅ የሆነብን እንደ ወረዳችን እንደሆነ እንዲያዝ ነው። እንግዲህ ከውጭ የሚመጡ ግለሰቦችን የማጋለጥ ባለሙያ የሚላቸውን ተግባራዊ ያለማድረግ ችግሮች አሉ። ከተለያየ ቦታ የሚመጡት መሰወር ነገር አለ። ትራንስፖርት ላይ በአስቸኳይ ጊዜ አዋጁ መሰረት አለመጫን፣ በግማሽ አለመጫን ብዙ ጊዜ በጣም ሰፊ ክፍተት ያለው የዘለቃ ነው። እንዲህ ላይ በእኛ ግምገማ አሁንም ከተማ ላይ ማታ ማታ የሚጭኑ ባጃጆች አሉ፣ እየታዘብን ነው። በጣም አሁን ደግሞ እየጨመረ ያለበት ሁኔታ አለ። ይህንን በዛሬው ውይይታችን የቀጣይ አቅጣጫ አስቀምጠን መቅረብ መቻል አለብን። በጤና ተቋማት በባለሙያ ስነቦ ላይ የተስተካከለ አለመሆን ኮቪድ ተጠርጣሪ ላይ መረበሽ ነበር። አሁን የተወሰነ መሻሻል እሱ ላይ መሻሻሎች ታይቷል። ግብዓት እጥረት አለ፣ ግን አሁን ጥረት እየተደረገ ከክልልም እንደዚህ በእኛም በውስጥ ገቢም ጥረት እየተደረገ ለመሙላት እየተሰራ ነው ያለው። በርካታ ግለሰቦች ከባሉ ጋር በተያያዘ ምክንያት ከአዲስ አበባ ከተለያየ የሀገሪቱ ክፍሎች ወደ ወረዳችን የገቡ በመሆኑ ለክትትል አስቸጋሪ ነበረ። አሁንም ሰሞኑ ከሶማሌ ክልል የመጡ አሉ፣ ቸክ አድርገናል። የመምልክት የለባቸውም፣ ግን እንዲህ አይነት የሚገቡ ሰዎች አሉ እና በጣም ይሄ ከባድ ለመለየት ከባድ የሆነበት ሁኔታ አለ።